Bismillahirrahmanirrahim. Elhamdülillahi rabbil alamin ve salatu vesselamu ala rasulihil amin ve alihi ve sahbihi ecmaîn. Ve ba'd, assalamu aleykum ve rahmetullahi ve berekatuh. Yeteregagerin yallenu ye tedar hiwot mabt min meslal selam milonu. Ye islamawi tedar lememret veyim tedar hiwotachin islamawi indihon limhallu yemigebu mesfertoch min mindinacho selam milonu iyayen yeneberawna. ዛሬm ከዚያ ካቆምኩበት ነው የምቀጥለው ኢንሻአላሁ አዘ ወጀል ነቢያችንን ሰለዋቱ ረቢ ወሰላሙ አለይ ጥያቄ ጠየቋቸው አዩ النሳኢ خير በሴት ረገድ ምርጥ የምትባለው ጥሩ ሴት የምትባለው ማናት ምን አይነት ሴት ናት ብለው ጠየቋቸው قال صلى الله عليه وسلم التي تسره اذا نظر وتعي وتطيعه اذا امر ولا تخالفه في نفسها ولا ماله بما يكره رواه احمد والنسائي نبياتن صلوات ربي وسلام عليه مرت سيت مالت من عين السيتنات لتدالت مرت يمجبا طرو سيت من عين السيتنات من مسفرت ما مالات اللبات علواتهم عندنا التي تسره اذا نظر قنديه يهونچنا እሷ ላይ የሚፈልገው መስፈርቶች ኑረው በሚያያት ጊዜ የምታስደስተው የምታረካው መሆን አለበት ወትጥዑሁ اذا امر ትእዛዝ በሚያዝበት ጊዜ ደግሞ አብሽር حبيبي አይዞ على عيني وعلى راسي የምትል መሆን መቻል አለበት አቦ አንተ ደግሞ አበዛው ቀድም አረን እንደዚህ ያደረኩ ቀድም አረን ሊያጠብኩት ቀንኛ በላ የምትል የምትነታረክ አንድ ጊዜ ተናግሮ 9 ምላስ የምትወረወርበት መሆን የለባትም ولا تخالفه في نفسها ولا ماله ولا تخالفه في نفسها السوق الصايم النجر بميفلقበት ጊዜ ነው ዛሬ ደብሮኛል አልፈልግም ባኪን ራስህ ጉዳይ ምናምን እምትል መሆን የለባትም በቃ ከሷ የሚፈልገው ነገር ሁሉ ማግኘት መቻል አለበት አለባበሷ እንደዚህ እንዲሆንለት የሆነ ነገር አለባበስ ለየት ያለ አለባበስ ልትፈልለብስ ይፈልጋ ልትለብስ ይፈልግ ይሆናል መልበስ አለባት ይሁን አቀማመጧ አሰራሯ ምናምን ሁሉ ነገር ብቻ እሱ ሊያረካው የሚችለው ምንድነው ስለሚለው እሱ ሳይጠይቃት ሳይፈልግ አውቃ ልትተገብር የምትችል መሆን መቻል አለባት ካዘዘ ደግሞ ከፈለገ ደግሞ የባሰ መሆን መቻል አለበት በቃ ይሄን ነገር ካንቺ ላይ እንደዚህ እንደዚህ ሆነ ፈልግ እንዲሆን እፈልጋለሁ ብሎ ካለ ማድረግ መቻል አለባት እነዚህ ናቸው አለቲ ላትኻሊፉሁ ፊ ነፍሲሃ ብሎ ማለት ያ ነው እሱ ከሷ የሚፈልገው የሆነ ነገር ኖሮ ባለባበስ ሊሆን ይችላል በግል ህይወት ሊሆን ይችላል ይሁን ነገር ሊሆን ይችላል ብቻ ባል ከሚስት ምን ይፈልጋል ሁሉም ይተዋወቃሉና ያ የሚፈልገው ነገር ከሷ በሚፈልግበት ጊዜ የሚያጣ መሆን መቻል የለበትም የምትከለክል ነው አስፈልጊ አይደለም ብላ የምትል ሙኻሊፋ ወይንም ተቃራኒ የሆነች መሆን የለባትም في نفسها ولا ماله بما يكره نبرتهم جمر السو بما يفلقوا ملكو متصرفبت السو بما يفلقوا بوتا يمتاباكنبت مهون يلباتم يما يفلقوا مالت من مالت نو بال من يطلال مستو تاقالج بس يا نبرتو بزي بوتا لا موطات ما يفلق كون ماوطات يلباتم يعني نبرتنا اتشي سيتنات لتدار لتمرط يمجباو قالوا بيلاو بوتا لا دمو نبي صلوات ربي وسلام عليه ተዳር ውስጥ በመትገቡበት ጊዜ እናንተ ገዘንዳ በጣም ተፈቃሪ የሆነ ሴት መሆን መቻል አለባት ፍቅር መስጠትም መቀበልም የምትችል ሴት መሆን መቻል አለባት አንዳንዶቹ ቀስቀዛዎች ናቸው ፍቅር መስጠትም አይችሉም መቀበልም አይችሉም ምናልባት ባልተቤቷ ፍቅር ለመጨመር ብሎ የፍቅር ቃል በሚናገርበት ጊዜ حبيبتي ተወድሻለሁ ብሎ በሚልበት ጊዜ ብላ መታልፈልት ወን ይችላል እጂ ፍቅር መስጠት ተቻል አልቻለች ማለት ያደጋ ነው አይ ሚስ ዩ ኦራ በጣም ናፈቅሽኝ ምናም በሚልበት ጊዜ ብላ ታልፋለች እኔም ናፈቀኝ እንደዚህ ነው አይደል ፍቅር ከሰጣት መስጠት መቻል አለባት ፍቅር የሚባለው ነገር ደግሞ ዴቨሎፕ የሚያደርገው እሷ ስትሰጠው እሱም ሲሰጥ ነው እንጂ እንደዚህ የተሰጣጡ ነው እንጂ ባንዱ ብቻ አጥረ ዴቨሎፕ ያደርገው ሁሉ ጊዜ እሱ የሚሰጣትን ፍቅር አጸፋውን ማትመለስለት ከሆነ እየወረደ እየደከመ ነው የሚሄደው መካከላቸው ላይ ያለው የፍቅር ትስስር እየወደቀ እየሞተ ይሄዳልና ሴቶች
ለራሳችሁ ስትሉ ፍቅር አሰጣጥ ለምዱበት ፍቅር አሰጣጥ ያላወቃችሁበት እንደሆነ ባልተቤታችሁ ከእናንተ የሚያገኘው ነገር ይያጣ ሲሄድ ምንድነው ማድረግ ያለበት ግድ ነው ሌላ ውጭ ላይ እኮ በጣም ብዙ حبيب የሚሉት ሴቶች አሉ ያንቺን ባል ማለት አይደለም ወንዶችን ማለት ነው ያንቺን ባል ኢንሻአላህ የለም እንደዛ የምትለው የለችም ግን አንቺ حبيب ካላልሽው ሌላ ወንድ حبيب ሲባል ከሰማ ለበይ ጓደኛው ቤት ሄዷል ጓደኛውን ሚስቱ حبيبي ሃኒ ይኒማር ምናምን ስትለው ሰማ طيب አንቺ ጋር በሚመጣበት ጊዜ ስሙ ኸድር ከሆነ ኸድር ነው የምትዩም تمام አህመድ ከሆነ አህመድ ነው የምትዩ ምንም ወላ حبيبي የለም ወላ ኸድሪ የለም ወላ ምናምን የለም እንደ እንዳለ ስሙ ድርቅ አርገ ስሙ እንዳለ ድርቅ አርገሽ ነው የምትጠሪው ምንድነው የሚያረጋው ምን ያረጋል አንቺ ታቀያለሽ አላል ታዲያ ያ እንዳይሆን ደግሞ መጠንቀቅ መቻል አለብሽ ማለት ነው ተማም እዚህ ጋር የጓደኛው ሚስት ሚስቱን እንደዛ ስትንከባከበው ካየ ኦ እቺ ሴት ጥሩ እናት አሳድጋታለች ማለት ነው የሷን እህት ማግባት ነበር ይላል ዛሬ ላይ ነገ ላይ ደግሞ እንደዛ ያለ ባልሽ ከቤት ይወጣብሻል የዛኔ ሁለት አገባብኝ ብለሽ ትናደጃለሽ አላህ አያምጣብሽ ኢንሻአላህ አይመጣም ግን እንዳይመጣ እንክብካቤ ልታደርግለት ይገባል በብዛት ባሎች ከቤት ወጥተው ሌላ ሴት ሁለተኛ ሴት ማግባት የሚፈልጉበት ዋናው ምክንያት በብዛት ባሁኑ ዘመን በመሰረቱ ተዳር ቢዝነስ እየሆነ ነው ኢንሻአላህ እንደርስበታለን ለቢዝነስም የሚፈልጉ አሉ አላሁል ሙስተዓን ግን በብዛት ሌላ ሚስት የሚፈልግበት ምክንያት ወትሮም ይሁን አሁንም ከባሏ ከሚስቱ ማግኘት የሚገባውን የሚፈልገው ነገር ያጣና ሁሉ ጊዜ ጎዶሎ ይሆንበታል ይሁን የፍቅር ቃላት ይፈልጋል ከሷ አያገኝም የፍቅር ህይወት ይፈልጋል ከሷ አያገኝም ሳትስፋክሽን ይሁን ኦርካታ የሚባለው ነገር አያገኝም ወሌሎቹ እኔ ከባልተቤቴ ጋር በጣም ደስተኛ ነኝ ብሎ አደናንቆ ሲያወሩ ይሰማል እሷ ከሷ ጋር ግን እሱ የሚያወራው ነገር ምንም የለውም ስለዚህ ምን ማድረግ አለበት እቺ ጋር አልቻልኩኝምና የግድ ሁለተኛ ማግባት አለብኝ ወለሚለው ሐሳብ ይመጣል እየገፋፋው አይደለም ያለው ወንዶች ግን እቺን ብላቻውልና ካንቺ ይሄን ስላላገኘው አገባለሁኝ ብለክ ደግሞ እቺን ምክንያት እንዳታደርግና ከሴቶች ጋር እንዳታጣልኝ ያንን አይደለም እያልኩ ያለሁት ሴቶች ለባልተቤቶቻችሁ ፍቅር አሰጣጥ ለመዱበት የማታውቁ ከሆነ ፊክሽኑን አንብቡ ጓደኛችሁ ጋር ተጠያየቁ ባል እንዴት ነው ሊያፈቅረኝ የሚችለው ፍቅር ለለግሰው የሚችለው እንዴት ነው ይሄንን ሁሉ አወቂ ጠይቂ ከጓደኛሽ ጋር በምትውይበት ጊዜ በዚህ ዙሪያ ተነጋገሩ خیر ነው ባልተቤቴ ምን ባድርግ ነው ከእሱ ጋር ጥሩ ህይወት ሊኖርኝ የሚችለው ብላችሁ በምትወያዩበት ጊዜ ኢባዳ ነው ጥሩ ነው ችግር የለውም አራስ ሰዓትሽን በሙሉ እሱን ለማስደሰትና እሱን ለማርካት ይያልሽ ቢዚ ሁኚ አምላክሽ ይርሺ ሌላ አላማሽን ዘንጊ ማለት አይደለም አስፈልግ አይደለም ያን ዓለም ላይ አስፈልግ ይችላልና በስሱ ከመከርሽ ይሳካል ቀላል ነው ምክንያቱም አላህ Subhanahu Wa Ta'ala ያኖረው አስል ፍቅል የሚባለው ነገር አለ መካከላችሁ ላይ ትንሽ እየጨመረ ካደረጋችሁበት አስሉ ስላለ መከታተል ብቻ ነው እና ከናንተ የሚፈልገው ምንድነው ለኮስ ማድረግ ብቻ ነውና እቺ ነገር እንዳትዘነጓት አደራሽ ባይ ነቢያችን ሰለዋቱ ረቢ ወሰላሙ አለይ አፍቃሪ የሆነችን ሴት አግባ ብለው ሲመክሩ ምን አሉ? አቡ ዳውድ እና ነሳኢ ኢማሙ ነሳኢ ረህመቱላሂ አለይሂም አበደገቡት ሐዲስ ላይ ተዘወጁ الودود الولود فاني مكاثر بكم الامم وفي روايه الانبياء ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ተዘወጁ الودود الولود አፍቃሪ የሆነችን ሴት አግቡ የምትወልድንም ሴት አግቡ አሉ። ለምን መሰላችሁ? ፍቅር ካለለ የትዳር ህይወት ያማረና የሰመረ መሆን አይችልም። አንተ ባል ውጭ ላይ ችግር ቢፈጠርበት ወደ ቤቱ ገብቶ ቤቱ ውስጥ ከልጆቹ ጋር ከሚስቱ ጋር ሲጫወት ውጭ ላይ የበሸቀበት ነገር ይደሳል። ቤት ውስጥ ችግር ካለ ወዴት ይሄዳል? ውጭ ሲቸግረው ቤት ገብቷል አይደል? ቤት ችግር ካለ ወዴት ይሄዳል? ቤት ፍቅር የለም ማለት አስቸጋሪ ነው። ወደ ውጭ ሲወጣ ጥሩ ነገር አይሰማም። ወደ ቤት በሚመጣበት ጊዜ ደግሞ እሷ ምን ትነታረከው ሆነ ገና ከበር የምትቀበለው ከሆነ በነገር ችግር ነው የሚሆነው። ህይወቱ ያማረች አትሆንለትም። ዝም ብሎ መስቀልቀል ያለ ህይወት ነው የሚኖረው። እሷም በተመሳሳይ የተመሰቃቀለ ህይወት ነው የምትኖረውና ለዚያ ነው ነብዩ ሰለላሁ ዐለይሂ ወሰለም ወዱድ አሉ። አፍቃሪ የሆነች ሴት አፍቃሪ የሆኑ ሴቶች ያስታውቃሉ። ለዛ አባዎች ናቸው ፍቅር መስጠት ይችሉበታል። ጥሩ ስነ ምግባር አላቸው። የቤተሰማንነትም ይወስነዋል። ባልና ሚስት ሁልጊዜ ሲደባደቡና ሲጫጫሁ ያየች ያደገች ሴት ምናልባት ፍቅር አሰጣጥ ላትችልበት ይችላል። ምክንያቱም ከአባቷ ያየችው ከእናቷ ያየችው ነገር ተቃራኒ ነውና
على كل حال اخواني انت الله سبحانه النبي صلى الله عليه وسلم يالو يالو افكاري يهونهن سيت اغبو لو يالو يالوتنا ان هنن حديث تغباراوي لما درك افكاري يهونهن سيت يفلغو دوچ كميوطا انچي افكاري فكر مستت يمتچي سيت مهون مچال علبش يزي انغزي ان شاء الله عز وجل بالتي بيتش كانچي وچ ماننم اياسبم اياييمم چمر باذني المولى ወለው አልወዱድ አሉ ከተጋባቹ ደሞ መዋለድ መቻል አለባቹ ምትወልድ ሴት አግቡ ማህን የሆነች ሴት መሆን የለባትም ማህን የሆነች ሴት መገባት የለባትም ከተጋባቹ መፈታት አለባት ማለት አይደለም ذلك تقدير الله الله سبحانه وتعالى እንዳሸውንም ነው የሚያደርገው ግን አንዳንድ ሴቶች አሉ መውለድ የማይፈልጉ ሴቶች አሉ በቃ መውለድ የማትፈልግ ሴት ከሆነች ስለምንድን ነው የምታገባት እሷ ስለ ስሜቷ ነው መኖር የምትፈልገው ወይንም ብቻ አንዳትኖር ጥንድ ሆና መኖር ነው የምትፈልገው ያቺ ሴት ላንተ ጥሩ አይደለችምና መውለድ አለባት አንተ ጋር እስከ ኖሮ ይدرس አልወልድም ብላ የምትል ከሆነ ደግሞ አንተ መውለድ ትፈልጋለህ ሌላ ሴት ጋር ነው መኖር ያለብህና የማትወልድ ሴት ላንተ ማደጋናት ሰው እንደ ሰው እየኖረ ወይ ይደክማል በህይወት ኖሮ ወይንም ይሞታል ተተኪ ያስፈልጋል ሳትወልድ ዝም ብለህ ኖርክ እንደሆነ ምን ለመጨረሻክ የሚሆኑ ሳትወልድ ዝም ብለሽ ኖርሽ እንደሆነ መጨረሻሽ ምንድነው የሚሆኑ ባልተ ልጅ የማይፈልግ ከሆነ ላንቺ ችግር ነው ሚስትም ልጅ የማትፈልግ ከሆነ ላንተ ችግር ናትና ይሄ ነገር ቤታችሁ ውስጥ ያለው እንደዚህ አይነት ችግር ካለ ልታስተካክሉ ይገባል። طيب ይሄ اسلامዊ ትዳር ምን ይመስላል ስለሚለው اسلامዊ ትዳር ማለት ፍቅር የተሞላበት ትዳር ማለት ነው። تمام ፍቅር የተሞላበት ትዳር ማለት ነው አይደል? ፍቅር የተሞላበት ትዳር እንዲሆን ደግሞ ምን ማሟላት አለበት? ዲን ያላት ሴት ልትሆን ይገባል። ዲን ካላት እስላም ምን እንዳዘዛት ታቃለች? ምን እንደከለከላት ታቃለች? የባሏን መብት አቅም በፈቀደ ለመጠበቅ ትሞክራለች። ስለዚህ ወንዶች ወደ ትዳሩ ዓለም በሚገቡበት ጊዜ ዲን ያላትን ሴት መምረጥ ዋንኛው መስፈርታቸው ሊሆን ይገባል። አንድ ትዳር ውስጥ ከገቡ በኋላ ደግሞ ባልት ቤቶቻቸው ትዳር ዲን ያለላቸው እንደሆነ ሁሌ ስለ ዲን ሊያስተምሯቸውና ሊያሳውቋቸው ይገባል። ስለ ዲን ካላሳወቋቸው ልጆቻቸው አይባረኩም ትዳራቸውም አያምርም ንብረታቸውም አይባረክም። አይ ስለሚስት መረጣ ነው ወንድስ መመረጥ የለበትም ወይ? ሴት ብቻ ነው የምትመረጠው? አዎ ወንድም መመረጥ መቻል አለበት። ሁለቱም ዲን ካላቸው ነው ትዳር ያማረ የሚሆነው። ሁለቱም ተመራርጠው በዲናቸው መስፈርት አድርገው ተመራርጠው ከተጋቡ ነው ተዳሩ እስላማዊ ሊሆን የሚችለው። ካልሆነ ግን አንደኛው ሙእሚን ሌላኛው ሙናፊክ፣ አንደኛው አማኝ ሌላኛው ካሃዲ፣ አንደኛው ሰጋጅ ሌላኛው ተጋዳሚ የሚሆን ከሆነ አይሆንም፣ ጎዶሎ ይሆናል። ስለዚህ ባልም መመረጥ መቻል አለበት። ባል ሊመረጥባቸው የሚገቡ መስፈርቶችም አሉ። ተመራጫ ሚስት ብቻ አይደለችም። ኢስላም ያስቀመጠው መስፈርት ትዳር ላይ እንዲገኝ ትዳሩ እስላማዊ እንዲሆንና ያማረ የሞላ እንዲሆን ሁለቱም የተመረጡ መሆን መቻል አለባቸው። የሚመረጡበት መስፈርት እስላማዊ መስፈርት መሆን መቻል አለበት። ሚስት በምን መስፈርት ነው የምትመረጠው? አጠራ አድርጌ ለማየት ሞክሬያለሁኝ። ባለስ የሚመረጠው በምን መስፈርቶች ነው? እነሱን ደግሞ ለማየት እንሞክር። አና ቢ ሐቲም አልሙዘኒ رضي الله عنه قال قال رسول الله صلى الله عليه وسلم اذا جاءكم من ترضون دينه وخلقه فزوجوه الا تفعلوا تكن فتنة في الارض وفساد. قالوا يا رسول الله وان كان فيه؟ قال صلى الله عليه وسلم اذا جاءكم من ترضون دينه وخلقه فزوجوه ثلاث مرات وكرر هذا الامر. ايها الاحبه نبياتنا صلوات ربي وسلامه عليه سلا بال مرطا سيناغرو اذا جاءكم من ترضون دينه وخلقه ديننا متودلت مؤمن هوننا خلقون سنة مقبارون متودولت واندكا متا فزوجوه يزياني داروت نتانقر اقروالو حبتي اللوم وبتي اللوم مكينة اللوم سرعي اللوم زارون دزيانو وغساون دينو يالاچو زاوست نتقبوالو
ዋናው ወንድ ልጅ ሊመረጥበት የሚገባው መስፈርት ሊሆን የሚገባው በእስላም እነዚህ ሁለት ነገሮች ናቸው። አንደኛ ዲኑ ሁለተኛ ስነ ምግባሩ። ስነ ምግባሩ አምሮ ዝም ብሎ ተራሰው ቢሆን ዲን ባይኖረው አስለን ዲን ሳይኖረው ስነ ምግባሩ አያምርም። አነጋገሩ አሰራሩ ምናምን ዝም ብሎ ላይ ላይው ሊያምር ይችላል። ወደ ውስጥ ውስጣዊ ስነ ምግባር በመንየርበት ጊዜ ግን ዲን የለውምና ሊያምር አይችልም። ምክንያቱም አስለን ስነ ምግባር ያለው እስላም ውስጥ ነውና። طيب ዲን ኖሮት ደግሞ ስነ ምግባሩ የከፋ ሊሆን ይችላል። ተደባዳቢ ሊሆን ይችላል። ጨቅጫቃ ነዝናዛ ሊሆን ይችላል። ሰላት ይሰግዳል። ዕውቀት አለው ኢማን አለው ግን ስነ ምግባሩ ጥሩ ላይሆን ይችላል። የዚያን ጊዜ ባህሪው መጥፎ ከሆነ እንዳትድሩ ባትድሩ ይመረጣል። ምክንያቱም ልጅቷን ጣጣውስ ማስገባት ነው። ችግሩስ ማስገባት ነው። ባለሀብቱ ሆኖ ዲን የሌለውም እንደሆነ ይሄ ሰው በሀብቱ ነው የሚመካው። ዲን ካሌለው እዛ ውስጥ ባታስገባት ይመረጣል። አደራ ነው አማና ነውና አሉ ነብዩ ሰለላሁ ዐለይሂ ወሰለም። አልሙሂም ኢኽዋኒ እነዚህ ሁለት መስፈርቶችን ያሟላ ወንድ ከመጣ ሌሎችን ነገሮች ሁሉ ዘንግታችሁ ዳሩት አሉ። وإن كان فيه قالوا صحابوت እሱ ላይ ቢኖርበትስ አሉ። بمعنى ما نكره እኛ ምን ጠላው ነገር ቢኖርስ አብት ላይ ኖር ይችላል የላይ ገጽታው ላይ አምር ይችላል ጎሳው እኛ ማንፈልገው ሊሆን ይችላል ምናምን ነገር እንደዚህ እኛ ማንፈልገው ነገር ሰዎች የራሳቸው የሚፈልጉት ነገር አለ አይደለ ቢኖርበትስ ያ ችግር ሲሏቸው فزوجوه اذا جاءكم من ترضون دينه وخلقه فزوجوه አዳሩት ኢላ ተፍአሉ ኢን ያላደረጋችሁ እንደሆነ ወፈሳዱን ፊል ፍትነቱን ፊል አርዲ ወፈሳድ ምድር ላይ ፈተናን ታመጣላችሁ ፈሳድንም ታመጣላችሁ ማለት ጥፋትን ታስፋን ታንሰራፋላችሁ አሉ። በምን ምክንያት ሴት ልጅ በጊዜዋ ወደ ተዳሩ ዓለም ካልገባች ሰው እንደ ሰው ስሜት አለውና ወዴት ነው የሚሄደው? ወደ ውጭ ነው የሚሄደው። ወንድም በጊዜው ካላገባ የፋይር ስቴጅ በሚባለው ማለት የአቅማዳም ደረሱ በሚባለው እድሜያቸው ካላገቡ ምን ይሆናሉ? እነዚህ ሰዎች እንደ ሰው ሰብአዊ ስሜት ስላላቸው ወደ ሌላ ዓለም ነው የሚገቡት። ሌላ ዓለም ገቡ ማለት ፊትና ተፈጠረ ማለት ነው። አላህ ያላህ ቁጣ ምድር ላይ ወረደ ማለት ነው። ፈሳድ ተንሰራፋ ማለት ነው። በቃ ክብር ይጠፋል። ዘር የሚባለው ነገር ይበላሻል። ሴት ልጅ ከውጭ ይዛ የምትመጣቸው ነገሮች መጥፎ መጥፎ ነገሮች ናቸው። ወደ ቤት ወንድ ልጅ ይዛ ልትመጣ ትችላለች። የተለያዩ ነገሮች ይሆናሉ። ይሄንን ልትፈጥሩ ወይም ይሄን ችግር ልታመጡ የምትችሉት ምክንያቶቹ እናንተ ወላጆች ናችሁና ዲን ያለው ሰው ከመጣ መስፈርቶች እየደረደራችሁ ሁሉቁና ዲኑ ስነ ምግባሩ ባህሪውና ዲኑ ካማራችሁ ይበቃል። አዳሩት እሱ ላይ መጠሉት ነገር ቀደም ያልኳችሁና ሌሎችም ነገሮች ቢኖሩ እነዚህ ነገሮች እለፏቸው። ዋንኛው የዲኑ ጉዳይ ነው። ዲን የሌለውና ሁሉቁ ስነ ምግባር ኦር ባህሪው መጥፎ ከሆነ የዚያን ጊዜ አትዳሩት ነው ያሉት ነብዩ ሰለላሁ ረቢ ወሰለም አለ። طيب አንድ ጥያቄ ሊነሳ ይችላል። ወንድ ዲን ያላት ሴት ስነ ምግባሯ ጥሩ የሆነ ሴት የጥሩ ቤተሰብ የሆነች ሴት እያለ የሚፈልገውና ሄዶ የሚጠይቀው ወንድ ስለሆነ በዚያ መርጦ መንጥሮ ሊያወጣ ይችላል። ወንድ ሴት ልጅ እንዴት መንጥራ ወይም መርጣ እንዴት ልታመጣ ትችላለች? ይሄ እገሌ ሙተደይን ነው ሁሉቁ ጥሩ ነው ስለዚህ እሱን ማግባት አለብኝ ብላ ሴት ልጅ ለማምጣት ትችላለች ወይ የሚል ጥያቄ ይነሳል። አልጀዋቡ نعم ሊሆን ይችላል። ሴት ልጅም በራሷ ጊዜ እገሌ ማግባት ፈልጋለሁ ብላ ለተዳል ጠይቀው ትችላለች። እስላማዊ ፈቃድ ነው ችግር የለውም። ነብዩን ሰለላሁ ዐለይሂ ወሰለም መጣ ጠይቃለች። ነብዩ ሰለዋቱ ረቢ ወሰላሙ ዐለይ አይተው ያልፈለጓት ሆና በመተገኝበት ጊዜ ለሳብየው ድረዋል። ይሄ ያለ ነው። ሌሎችም ራሳ ነፍሳቸውን አሳልፈው ሰጥተው ወደ ትዳር የገቡበትም አለ። በእስላም ይፈቀዳል። ይሄ ማንነቱ ካማራት ከተመቻት እሱን ሰው በእስላማዊ መንገድ ትዳር አንተ ጋር መሰር መመስረት ፈልጋለሁ ብላ ብትጠይቅ ነውር ነው ተብሎ አይባልም። طيب ይሄ በብዛት ከሴት ባህሪ ጋር ሴት በተፈጥሯ ትፈልገች ብትሆን በተፈጥሯ ምናልባት የተለያዩ ምልክቶችን በማሳየት እሱን ለማግባት እንደምትፈልገው በተለያዩ መተዶች ዘዴዎች ለመጠቀም ትችል ይሆናል ለማስረዳት ቃሏን አውጥታ ባንደበቷ አንተን ለተዳር ፈልጋለሁኝ ብላ መጠየቁ ከሴት ባህሪ ጋር አልሄድ ብሎ ሊከብዳት ይችል ይሆናል። በአሁኑ ዘመን ይሄም ብዙ ችግር ያለው አይደለም እየመጣ ነው። ከዚህም ለየት ያለ ነገር በሚጠየቅበት ዘመን ላይ ያለው ነው። ብዙም ይታፈራ አይደለም ይሄ። طيب
ይሄ ላይሆን ይችላል ከአካል ሆነ አሁን ያወራን ያለው ነው ሙተደይን ስለሆነች ሴት ክብሯን ስለምትጠብቅ ሴት እስላማዊ ስለምግባር ስለተላበሰች ሴት ነው ያወራን ያለው አይደል ይሄ ከእስላም ውጪ የሆኑ ሴቶች ከዚህም አልፎ ሌላም ነገር የሚበልግናም የሚጠይቁበት ዘመን ላይ ነው ያለው ይሄ ብዙም አይደንቅም ግን ሙተደይን የሆነች ሴት በእስላም ተኮትኩታ ያደገች ሴት ሀያ እንተላብሳን ያደገችው ሀያ ማለት አይናፋርነትን ተላብሳን ያደገችውና እቺ አይናፋር የሆነች ሴት አንዱን ለትዳር በመትፈልግበት ጊዜ አንተን ላገባ ፈልጋለሁኝና ምን ይመስልሃል ብላ አትጠይቀው እንቢ ካላት ውርደት መስሎ ይታያታል እሺም ቢላት ደግሞ በቃ ውርደት መስሎ ነው የሚታያትና እየፈለገችው ልቦና እየፈለገ ዝም ነው የምትለው ባይሆን በጣም እንደው ነቃ ያለሽና ተብላ የምትባል ኦር በጣም ነገሩ ጎልብቶ ከሄደና ከከፋ የተለያዩ ነገሮችን በመጠቀም እሱን ለማቀራረብና ፍቅር እንዳለባት ለትገልጽለት ትችል ይሆናል በተለያዩ ዘዴዎች طيب ይሄ ካልሆነ ሌላ ደግሞ አንድ ዘዴ አለ ወላጆች ጥሩ ወንድ በሚያገኙበት ጊዜ ልጆቻቸውን ለሱ ለነደረን እንፈልጋለን ብለው መጠየቅ መቻል አለባቸው ይሄ ነውር አይደለም በእኔ የኔ ልጅ ኦር አንተ ያንተ ልጅ እኔ ላንተ ልጅን ለድርህ እፈልጋለሁ ብሎ ቢላንዱ ምንም ነውር አይደለም ያ ልጅን ምድረው ሰው ልጅን በኋላ ላይ ክብሯን ያወርደዋል አባትሽ እኮ ለምን ነው የሰጠኝ ብሎ ይላታል አም ብለን እናስብ እንችል ይሆናል ያ የሚሆነው ከዲኑ ዓለም ውጪ የሆነ ወንድ ከሆነ ስለ ዱንያው ወይንም ስለ ሌላ ነገር ስለ ስልጣኑና ስለ ማዕረጉ ወር ስለ ሌላ ነገር ዓለማዊ ችግር ስለ ዓለማዊ ምክንያት ከሆነ መርጠን የሰጠነው ለዓለማዊ ነገር ነውና የመረጥነው ዲንን ስላላለምንበት የምንፈራው ነገር ይደርሳል ከዛ የሚበለጥ ይደርሳል ግን ዲንን አለመን ከሆነ ሙተደይን ከሆነ ዲኑ አምሮን ዒልሙ ስነ ምግባሩ ባህሪው አምሮን ከሆነ ያ ያማረን ነገርና የወደድንለት ነገር የሚያስኮፍሰው ነገር አይደለም ያአላህ ኒዕማ ነው ለበበሉ ዲን ሰጥቶት ከሆነ አላህ ሙተደይን አድርጎ ከሆነ ሙተደይን ስለሆነ እንደውም አመጣው በሚሰጡት ጊዜ ተለየ ነው ክብር የሚሰጣት ፕላስ ስነ ምግባሩ ጥሩ ከሆነ ለባልተቤቱ የበለጠ ጥሩ ሰው ነውና የሚሆነው ሞራሏን የሚነካትን ነገር አይናገርም በስነ ምግባሩ ስለተመረጠ እንደውም ሸረፍ ይስማዋል ጥሩ ስሜት ይስማዋል طيب ሙተደይን ከሆነ ደግሞ በተለይ ንብረት የሌለው ከሆነ ንብረት ሳይኖረኝ ቀርቶ ዲን ስላለኝ ሁሉቄ ደስ ስላላቸው ሌሎቹ ስጠይቃቸው የከለከሉኝን ያንቺ አባት እኮ በራሳቸው ጊዜ ጠይቀው ሰጡኝ እንዴት የተባረኩ ሰው ናቸው ብሎ ነው አባቷን የሚያወድስላት ስለዚህ ይሄ ነገር ከኛ የተጀመረ ሳይሆን ነቢያቶች በራሳቸው ይሄን አድርገውታል በል ታላላቅ ሷሃባዎችም ጭምር አድርገውታል ለነብዩላህ ሙሳ አለይሂ ሰላም ታሪክ ሁላችሁም ታውቃላችሁ እንዴት አድርገው ነው አባ የመድየኑ ሳሊህ ወይንም ሹዐይብ እንዴት አድርገው ነው ለነብዩላህ ሙሳ አለይሂ ሰላም ልጃቸውን የዳሩት ታውቃላችሁ ጠይቀው ነው ልጅ ልድርህ እፈልጋለሁ ብሎን የዳሩትና ይሄንን እናነባለን እንሰማለን ለምንድነው ተግባራዊ ማናደርገውኛ ወደኛ ጋር ለምን አይመጣም አንተ አባት በቤቱ ውስጥ ሁለት ሶስት ልጃገረድ ሴቶች አሉ የምታቃቸው ሙተደይን ሆኑ ወንዶች አሉ ለማግባት እየፈለጉ አቅሙ ስለሌላቸው ብቻ አላገቡም አንተ ባለ ንብረት ነህ ሚሊየነር ነህ ምን ችግር አለው ከአካባቢ ከቤተሰብ ጥሩ ስነ ምግባር ያለው ዲን ያለውን ልጅ መርጠ አንተ እቺ ልጅን ነደራለሁኝ ከነዚህ ልጆች ውስጥ አንዱን መረጥ ነደራለሁኝ ኢንሻአላህ ቤትም እንሰራላችኋለሁኝ መኪና ገዛላችኋለሁ ምን ችግር አለው ልጅህን እኮ ነው ከፍ ያደረካል ልጅህ ወደ حرام ከመትወድቅ ያ አፊቢ حرامስ ከመትወድቅ በህ ልጅሽ حرام ላይ ከመትወድቅ ልጃቹ ክብራቹን ከመታስነካ አባትሽ ለምን ሰጠኝ ብሎ ሞራሏን ቢነካታሻልም አያደርገው ኢንሻአላህ አያደርገውም ግን አይሻልም ግን ይሄና ይሄ ከሲመዛዘን አይሻልም በጣም ይሻላል አወለና አረገው ምክንያቱም ቀደም ያልኩት ነገር አለ የተመረጠበት ምክንያት የሚያስኮፈሰው አይደለም ያአላህ ኒዕማ ነውና ካደረገው ራሱ ይሻላል اخواني ይሄንን ላያደርግ የሚችል ሰው መርጣችሁ ነውር አይደለምና ከናንተ የሚሻሉ ሰዎች ነብያት የሚባሉት ራሱ ልጃቸውን ጀብተዋልና ነብዩ ሰለላሁ ዐለይሂ ወሰለም ለዑስማን ኢብኑ አፋን ሁለት ልጆቻቸውን አልዳሩም አንደኛው ስትሞትበት ጊዜ ሌላኛውን ጨምሮ አልሰጡም ሰጥተዋል ሌላ ሶስተኛ ልጅ ቢኖረን ኖሮ በዳርንክ ነበር አላሉትም ብለውታል አንደኛው ስትሞትበት ራስ ሁሉ ጠይቋቸው ሰጡት ላ እሳቸው ናቸው ጠይቀው ሰጡት ነውር አይደለም ሸረፍ ነው
Osman ibn Affan ማንነቱ አማራቸው ነብዩ ሰለላሁ ዐለይሂ ወሰለም ሁለት ልጃቸውን ተራ በተራ ሰጡት እንደዋ ሰጡት ሌላ አንተ ኩለት መጨረሻ ላይ ምን አሉት لو كانت عندنا ثالثه لزوجناك يا عثمان ሶስተኛ ሌላ ሴት ብትኖረኝ ኖሮ እኮ እደረክ ነበር ብለው ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም ዋናው ቁም ነገር ለልጅህ የምትበጅ ወንድ ለልጅህ የሚበጅ ወንድ መሆኑ ነው የሚበጅ ማንነቱ ያማረህ ወንድ ከሆነ ግዴለህም ለምንነስጠው በምሰጠው ጊዜ ሌላም ነገር ጨምርለት ቤት ማሰራለት መኪና ማሰራለት የሥራ ቦታ ከፈችለት ከዛ በኋላ ሁለቱም ተያይዘው ያርጉልሃል ደስታ ነው ለልጅ ልጅ ታያለህ አንተ ለቤት ውስጥ ቁጭ ብለው ሶስት አራት ሴቶች ቤት ውስጥ ቁጭ ብለው ወጥተው ይገባሉ የትሄዳሉ የትይመጣሉ አጣቀም አንተ ሌላ ችግር ከመፈጠር አድርገው ይሄንን ዒባዳ ነው ትልቅ ዒባዳ ነው ልጆችህን መሰረት አስጥልሃል النبي صلى الله عليه وسلم من ثبر على فلا على على امراتين وفي حديث على ثلاثه امراه ثم اوصلها الى ما تصل يعني كما قال صلى الله عليه وسلم ولسيتوچ لاي صبر ادرغو سيستلال روايه لاي الذين سوسيتوچ صبر ادرغو اسادغواچو لتدار يا بقاچو اندهونه الله سبحانه وتعالى الذين سيتوچ لشفاء ادرغلتال نالو يقيام كان الله يتارقوال بالنزي مكريات نالو الذين سيتوچن انت ترى بترى አየም ለምትወደው ሰው ለምትመርጠው ሰው መርጠህ ለዛ ወንድ ብትድረው ምንም አትጎዳም አንተ ያንተ ደረጃ በዱንያም በአኺራም ደረጃ ይጨምራልና ስለዚህ اخواني واخواتي ሴት ልጅ በራሷ ጊዜ ወንድ መርጣ መዳ ማግባት ለተዳረ ፈልጋለሁ ብሎ ማለት አይናፋረነት ይዟት ላታደርገው ትችል ይሆናል ወላጆች ግን በዚህ ነገር ላይ ተክሲል ሊኖርባቸው አይገባም መተው እስኪጠየቁ ድረስ ሊጠብቁ አይገባም መጠየቃቸው ጥሩ ነው ሸረፍ ነው ካልሆነ ግን ልጅን ለልጅህ መዳር ፈልጋለሁኝ ብለን ለአባት ምን ነገር አባት ደግሞ በተዛዋሪ ልጅ እገሌ ልጅ ልዳርህ ብሎ ቢል በዚያው ተዳር የሚባለው ነገር ተመሰረተ ማለት ነው አልመክሱድ ልጆቻችሁን ተዳር ለማስያዝ እናንተ ጥሩ ወንድ መምረጥ መቻል አለባችሁ አወለን የመጣላችሁ እንደሆነ መዳር አለባችሁ አይተናል ጥሩ ከሆነ ፋኒያን ካልመጣ ደግሞ በራሳችሁ ጊዜ መምረጥ መቻል አለባችሁ ነውር አይደለም ነው الله سبحانه وتعالى በሰማነው የምንጠቀም الله ያደርገን የትዳር ህይወታችሁን እስላማዊ ትዳር ያማረና የሰመረ الله ያደርግላችሁ ያደርግልን እያልኩ የዛሬው ፕሮግራሜ በዚህ አብቅቷል ኢንሻአላሁ አዘ ወጀል በሌላ ፕሮግራም እስክንገናኝ ድረስ الله سبحانه وتعالى ምርጥ ትዳር ህይወት አድርጎላችሁ ትዳር ላይ ያላችሁት ያላገባችሁ ደሙ ምርጥ ትዳር አመቻችቶላችሁ አላህ በሚቀጥለው ፕሮግራም ምን ገናኝ ያድርገን ወሰለላሁ ዐላ ነብይና መሐመድ ወአሊሂ ወሰህቢሂ አጅማኢን بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسوله الأمين